እናት የሞተች ስትይኝ ወዲያው እሱን አቅፋ በጆሮ ይሄ ልጅ ምናልባት የሚወለደው ልጁ ካልወረደ ሲል በጆሮ ይሄ ልጅ ምናልባት የሚወለደው ልጅ እኮ ከመጀመሪያው ልጅ የበለጠ የምትወደው ልጅ ይሆናል ምናምን ብላ እሱን ለማሳመን እናንተን ለማስታረቀት የሄደችበት መንገድ በጣም ለፍታለች። በእውነት በጣም የለፋችው እሷ ትዳራችን እንዳይፈርስ እህቶቼ፣ ወንድሞቼ፣ የእሱ ቤተሰብ በጣም አፈር ድሜ በልተዋል። በእውነት እሱን ለማስተካከል ለምን ግን በዚህ ልክ እንደ ጣሩ እኔ አላቅም። እኔ አይገባኝም፣ በእውነት አላቅም። እግዚአብሔር እሱ ላይ ግፍ ሊያስቀምጥ ነው፣ እኔ አላቅም። ከዛ ወደ ሌላ ሀገር ሄዳችሁ ወደ ሌላ ሀገር ሄዱ ላ ሻሸመኔ የሚባል ሀገር ታውቂያለሽ? ሻሸመኔ ገባ ቦታ ነው የቀየራችሁ? ሻሸመኔ ገባን። ሻሸመኔ ከጓደኞቹ ጋር እየጠጣ አድሮ ደውሎልኝ በቃ ልመጣ ነው የስንብት ከነሱ ጋር እየጠጣሁ ነው አለኝ። እሺ ነጋና አልኩት። ከዛ ለሱ ሞባይል ቤቱን አስተካከልኩለት፣ ለራሴ ፀጉር ቤቱን አስተካክዬ መስራት ጀመርኩ። አሁን እንግዲህ ልጄ ገና ነው፣ 6 ወር 7 ወር ቢሆን 8 ወር ምናምን ቢሆን ነው ህፃኑ ማለት ነው። እሱን አዝዬ ነው የምፈራው። አላቅም ግን ሰዎች ያዝኑልኛል። በእውነት ለምን እንደሚያዝኑልኝ አላቅም። እንዴት ስራ የመጣ ሰው ቲፕ ሰጥቶኝ አበረታቱ ምናምን አይዞሽ ብሎኝ ነው የሚሄዱት። ከዛ እንደዛ እያለን ስራውንም ትውት አድርጎ በቃ ምንም በቃ ለያዥም ለገናዥም እምቢ ብሎ አሁንም ተመልሶ ደግሞ ከሌላ ሰው ጋር ምናምን ያወራል። የሆነ ጓደኛውም ተከትሎ ሻሸመኔ ገባ። ከሱ ጋር ሲዞሩ ሲቅሙ ሲጠጡ ነው የሚውሉት። ስራውንም ተወ። ከዛ እንዲህ እያለን ኮሮና ገባ። ኮሮና ሲገባ ጭራሽ የኔም ስራ ኮሮና ሲገባ ሁሉም አንዴ ተዘጋግቶ ነበር፣ ታስታውሽ ከሆነ ከዛ ፀጉር እየኖራችሁ ነው ሻሸመኔ እያለን ማለት ነው። ከዛ ኮሮና ገብቶ ሲዘጋ እሺ ሚያውን ኬታምጥቼ ልጆች የላብላ የእሱን ምንም ተዘጋ ተዘጋ በቃ። የሚገርምሽ ነገር መጀመሪያ አባቴ ፀጉር ቤት ከፍቶ ሲሰጠኝ እኔ ፀጉር ቤት እየሰራው ጎበዝ ልጅ ነበርኩት ከስተመር ስለነበረኝ የሰራሁበትን የፀጉር ቤት የገዛልኝን ብር እቁብ ገብቼ አባቴን ሰፕራይዝ አደረግኩት። እቁብ ገባሁና ከትልልቅ ሰዎች ጋር ብሩን መለስኩለት ለአባቴ። በቃ እቃውን አንተ ስላደረግልኝ አባቴ ይሄ ይገባል ብዬ እሱ ጋር የገዛበትን ብር ሰጠሁት ማለት ነው። ከዛ ምንም አማራጭ ሳጣ እቃውን ከሸጥኩበት በጣም የወረደ የወረደ ልጆች እጄ ላይ ተራቡ። ምን ላብላቸው? አማራጭ በሰዓቱ አጣውና ተዘጋግቶ ስለነበረ ማንም ሰው እቃ የሚገዛ አጣው። ከዛ ለገዛሁት ሰውዬ መጀመሪያ ከገዛሁት ሰውዬ ችግር ነግሬ ሆነም በወረደ ዋጋ እሱ ገዛኝ። በ8000 ብር ነው የገዛኝ። በሰዓቱ እንግዲህ 2007 ነው 2007 25000 ምናምን ብር ነው የገዛሁት በሰዓቱ። ብር የገዛሽውን የፀጉር ቤት እቃ በ8000 ብር ሸጥሽው? በ8000 ብር ሸጥኩኝ። በጣም ቸገረኝ። ልጆቼ ምን ላብላቸው? አቡ እኔ ብቻዬን ቢሆን አፈርድም ይበላለሁ፣ ግን ልጆቹ መታወራ አሁን ሁሉ መታራቤን ስትልሽ እናቷ ስለሆንሽ እንደምታበያ ስለምታውቅ ነው። አንቺ ይርብሽ ተጠቅልለሽ ትተኛለሽ፣ እሷን ግን ምን ትያታለሽ? እስቲ የቻልሽውን ነገር እንደውም ቢሆን ገዝተሽ ቀቅለሽ ታበያታለሽ አይደል? አማራጭ አጣሁና ከዛ ሸጥኩት። አባቴ ሰማ። ልክ አባቴ ቀይን እንደሸጥኩ ስነግረው በጣም ልቡ እያየሁት ልቡ ስብር አለ፣ እያየሁት ማለት ነው። አይ አንቺ ልጅ አለ፣ ይህን ሰውዬ ተይ ፍቺው ስንልሽ አይ ቀይን እንዳይካፈለኝ ትይ ነበረ። እንደዛ የምትይለትን እቃሽን በልጅነትሽ ሰጥተሽ ቁም ነገረኛ ለእድሜሽ ሆነሽ የገዛሽውን እቃ ሸጥሽ አሸጠሽ አሁን ደግሞ ነፍስሽን ይገላት ይሁን ምናምን ብሎ በጣም አለቀሰ አባቴ፣ አዘነ። ከዛ ልጆቼን እንደዛ ቀናትን አሳለፍኳቸው፣ ወራቶችን አሳለፍኳቸው። ከዛ ሻሸመኔ ቤት ኪራይ እየከፈልኩ መኖር በጣም ሲከብደኝ እሱ የወንድሙ መኪና፣ በነገራችን ላይ ወንድሞቹ አላቸው ህንፃ መሳሪያ መኪና ምናምን አለው ወንድሙ፣ አንዱ ወፍጮ ቤት ምናምን አላቸው። ጠማማ ስለሆነ እሱ ብዙ አያቀርቡትም። የማይሰራ ሰው ሰነፍ ነው። በዚህ ባህሪ በጣም ጠልተውታል። እና ነገሩን ሲሰማ አንዱ ወንድሞ በቃ ልጆቹ እየተራቡ ነው የሚል ነገር ሲሰማ በቃ እኔ መኪና ላይ እየሰራ ያስተዳድራቸው ብለው ተመልሼ ወደዛ ተመለስኩኝ፣ ወደ ሀገሬ ማለት ነው። ከዛ ቤት ክራይ ትንሽ ቤት ተከራይተን እየኖረን
በቀን ስንት ብር እንደሚሰጠኝ ታያለሽ? ለቤት ወጪ 100 ብር እንግዲህ 100 ብር እንጀራ ነው፣ ዘይት ነው፣ ሽንኩርት ነው። በኋላ በዚህ ሄደ ኑሮ 100 ብር ነው በቀን የቤት ወጪ የሚሰጥሽ? እግዚአብሔር ምስክሬ ነው። 100 ብር 100 ብር በኢትዮጵያ ኑሮ 100 ብር ሰጥቶኝ ከመቶ ብሩ ላይ አሁን ለምሳሌ 100 ብር ይሰጠኛል አይደል? ለምኛዋል። እሺ ዛሬ 110 አድርጎ ከሰጠኝ ነገ ደግሞ 90 ብር ነው የሚሰጠኝ። እና በጣም የሚከፋኝ ነበረ፣ በጣም ቸገረኝ ነበረ። ከዛ ውጭ ሲወጣ አንድ ቀን መቼም የማረሳው በጣም ቸገሩ። እሱ ወጥቶ ቀረ ከመኪና ጋር ሄዶ እዛን ምናምን አለኝ እሱ። ከዛ በጣም ቸገረ፣ ልጆቹ ራባቸው። ከዛ የሆነ አማራጭ አጣ። ወጣው ነው ውጭ ስቆም የሆነ ሴትዮ እኔ ዝም ብዬ ውስጤ እኮ ለዝም ብር ስጫት ይለኛል ስለማላገኝሽ ነው እንጂ ብላኝ ብር ሰታ ምናምን ታስገባኛለች። ሰዎች እንደዚህ ሲያዩኝ ብር ይሰጡኛል ምናምን እና እንደዛ እያረኩኝ መኖር ጀመርኩ። ቀናቶች አለፉ። ከዛ አንድ ቀን እህቴን ለባል ብር ላኪልኝ ስላት በጣም ተናደደች። ይቅርታ ሳይመነት አቋርዶኝ አልሰማውሽም። አንድ ቀን ያልሽው አንድ ቀን መቼ? ብዙ ሰዎች ብዙ ነገር ያደርጉልኛል፣ ግን ይሄኛው በጣም ስለሚገርመኝ ነው። በጣም ቸገረኝ እና ምንም ነገር እጄ አልነበረም። በጣም ቸገረኝ፣ ከፋኝ። ከዛ እንደዚህ እንትን ብዬ ከቤት ወጥቼ የሆነ ዳቦ ምናምን ገዛበት ብር አጥቼ እሱ ከመኪና ጋር ሄጃለሁ ብሎኝ ሩቅ ቦታ ነኝ ብሎኝ ከዛ ልጆች ሲርቧቸው እንደዚህ በሩን ከፍቼ ስወጣ የሆነች ካሴት ትባላለች፣ እውነት ስሟ እራሱ አረሳውም። ከዛ ዝኑ ሁሌ እኮ በልቤ ብር ስጫት ስጫት ይለኛል፣ ግን አታጋጥምኝም ብላኝ ብር ሰታኝ አትሄድም። ወይኔ ደስ አለኝ፣ አለቀስኩኝ እንዴ አልኩኝና ከዛ ከልጆቼ ጋር ቡናዬን አፍልቼ ምናምን እንጆ ያደረግኩኝ ደስ አለኝ። የመጀመሪያ ልጄ ቡና የጠጣም ከሁለተኛው ጋር እግራችንን ዘርግተን እየጠጣን ምናምን እስቃለሁ። አንዳንዴ እንዲህ አይነት ነገር ሲያጋጥመኝ እግዚአብሔር ምን ያህል እንደሚጠነቀቅልኝ መሞት ስለማልፈልግ ራሴን እንዳላካት ፈጣሪ ነው እኮ ይላካት። ብዙ ጊዜ ምንም አጥቼ የማለቅስ ቀን አንድ ቀንም እንደዚህ በጣም ቸገረኝና የሆነ ሴትዮ ጋር ሄጄ ዝም ብዬ ፊት ለፊቷ ቆሜ እኔ ግን እያለቀስኩ መሆኔን በእውነት አላውቅም፣ እንባዬ በጣም ይወርዳል እና ደንግጣ ብር አውጥታ ሰጥታኝ እንዳታለቅሽ እንዳታለቅሽ ምናምን ብላኝ ሄደች ማለት ነው። ከዛ እነዚያ ቀናቶች በቃ ለውጥ የሌለበት የተደጋገመ አሁን እንደነገርኩሽ አይነት ታሪክ የተደጋገመ ወራቶች ማለት ነው። ከዛ በዓል ቀን ደረሰ። እህቴ ጋር ደወልኩና እስቲ ለበዓል ምናምን ላኪልኝ። እኔ አልደውልላትም አልደውልላቸውም በአባቴ ስልክ ምናምን የሚደውሉልኝ እኮ። ግንቶች በፊት ፀጉር ቤት እያለሽ ትዳርሽ ጥሩ እያለ እናትሽ በህይወት እያለሽ ብር ይደውልሻል? በጣም ነው የሚያደርጉ። አረ ከዛም በኋላ ያደርጉልኛል፣ ግን ደከማቸው በእውነት። በተለይ አንደኛዋ ታላቅ እህቴ ደከማት። ከዛ ስልክ ደውዬላት እያወራን ቆይ እኔ አላሳዝንሽም አለችኝ። እኔ አንቺን እንደዚህ ነው ያስተማርኩሽ። እኔ ልጅ እያለ ልጄን ትቼ ተሰድቼ ሰርቼ አባቴን እየጦር እናንተን እንትን እያደረግኩ እኔ ለእናንተ ይህን ስንፍና ነው ያስተማርኩት። ለእኔ እስቲ ስሪና እንደ ታላቅ እህቷ ጎበዝ ሆነች ተባይ ውጪ፣ በቃ ውጪ፣ እስክትሞቺ ነው የምጠብቂው ዝኑ ውጪ አለችኝ። ከዛ እንደዛ ስትለኝ በሰዓቱ ተናደድኩባት። ልጆቼን ትቼ የት ነው የሚሄደው? የእሷ ልጅ እኮ እናቴ ናት ያሳደገችው፣ የእኔ ልጅ ማን ሊያሳድግ ነው ብዬ በሰዓቱ ተናደድኩባት። በጣም የሚገርምሽ ነገር በእውነት አንድ ቀን መቼ ማረሳ 250 ብር 250 ብር እናቱ ቤት ይሄን አሁን ስመለስ የተከራኘውን ነውን ቤት ከመከራየታችን በፊት ከሻሸመኔ ስመለስ እናቱ ቤት ገብተን ቤት እስከማገኝ ማለት ነው 250 ብር ኪሱ ይዞ 50 ብሯን ስለምነው ከልክሎኝ 50 ብር ስለምነው ከልክሎኝ እናት አባቱ ቤት ማታ ሰክሮ መጣ ማለት ነው። በልቶ ጠጥቶ ሰክሮ መጣ። እኔ እኮ የሱ ልጆች ይዤ ለሳሙና ምናምን 50 ብር የለመንኩት። ከዛ ይሄኛውን በመሀል ስለረሳሁት ልነግርሽ ብዬ ነው። ከዛ እህቴ ቤተሰቦቹ ናቸው የነገሩሽ? የዛን ዕለት አንቺ ብር የለመንሽው ዕለት ሰክሮ ሲገባ እዛ ቤት እነሱ ቤት ነበር ብለውሽ ነው?
ኖ ቤት ክራይ እስከማገኝ ድረስ እናቱ ቤት ገብቼ እናቱ አባቱ ያሉበት ቤት ቁጭ ብያለሁ ከነሱ ጋር።